ሰላም ጤና ይስጥልን ውድ የፈታ ዴሊ ቤተሰቦች ከምሽት የተኩስ መረጃዎች ማዳችን ጋር ተመልሰን መጣናል። ከመረጃዎቻችን በፊት አንድ ጥቆማ ይኖረናል። ከዚህ ቀደም ባደረስናችሁ መረጃ መሰረት ዘንድሮ እንደማይካሄድ ሲነገር የነበረው የግሸን ማርያም ክብረ በዓል በነገውለት እንደሚከበር ዘጋቢዎቻችን አረጋግጠውልናል። በዚህ መሰረት የተሟላ የደህንነትና ጥበቃ ዝግጅት ተደርጎ ምዕመናንም ወደዛው ያመሩ እንደሚገኙ ቀድሞ የደረሱም እንዳሉ ለማወቅ ችለናል። የፈታ ዴሊ ባልደረቦችም በቦታው ተገኝተው ይህንኑ ክብረ በዓል በዝርዝር የሚያስቃኝ መረጃ ሊያደርሱን ዝግጅታቸውን አጠናቀዋል። መሰናዶን እንድትከታተሉት ከወዲሁ በአክብሮት እየጋበዝን ወደ ሌሎች ርዕሶቻችን አለፍን። የአሜሪካው ባለስልጣን የሀገራቸውን ስህተት በአደባባይ አወገዙ። ለመሆኑ የባይደንን መንግስት ፊት ለፊት ደፍረው የሞገቱት አሜሪካዊ ማን ናቸው? ምን ሲሉስ ለኢትዮጵያ ተከራከሩ? መሰማት ያለባቸው መረጃዎችን ይዘናል። ከዚህ አለፍ ስንል የህንጣሉ አጅራ ሚሊሻዎች በትግራይ ከአፋር ጋር አንዋጋም ሲሉ ማመጻቸው፣ በሌላ በኩል የፈራው ህወሓት ወደ ቆላ ተንቤን በረሃ የእርዳታ ኃይል እያከማቸ ስለመሆኑ፣ እንዲሁም በመሶቦ ተራራ ላይ ህወሓት የግንኙነት መሳሪያ እየተከለ መሆኑን፣ ከዚህ በተጨማሪም በሰሜን ወሎና ዋግ ዞኖች በርካታ ዜጎች በረሃብና በመድኃኒት እጦት እየሞቱ ስለመሆናቸው ትኩስ መረጃዎች እጃችን ደርሰዋል። ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ሰናይ ቆይታ ተመኘን። በሰሜን ወሎና ዋግ ዞኖች በርካታ ዜጎች በረሃብና በመድኃኒት እጦት እየሞቱ መሆኑ ተነገረ። በህወሓት ታግቶ የሚገኘው የዋግና የሰሜን ወሎ ህዝብ በየቀኑ እንደ ቅጠል እየረገፈ እንደሚገኝ ከቦታው የሚወጡ መረጃዎች ያመለክታሉ። ህዝቡን ለሞት እየዳረገው ያለው ደግሞ ከፍተኛ ረሃብና በሽታ እንዲሁም ህወሓት የሚወስደው ተደጋጋሚ ጥቃት መሆኑ ተነግሯል። ህዝቡ በአስቸኳይ ከወራሪ ኃይሉ ነፃ የማይሆን ከሆነ በጥቂት ቀናት ውስጥ በርካታ ዜጎች ህይወታቸው ሊያልፍ እንደሚችል ተነግሯል። እንኳንስ የትግራይ ወራሪ ኃይል ተሰማርቶበት ይቅርና ለወትሮውም ትርፍ አምራች ያልሆኑት ዋግና ሰሜን ወሎ አሁን የሚላስ የሚቀመስ ከጠፋባቸው ሰነባብቷል። በተለይም በሁለቱ ዞኖች በሴፍቲኔት ታቅፉ የሚኖሩ በርካታ ዜጎች ይገኙ እንደነበር መረጃዎች ያመለክታሉ። አሁን በሁለቱ ዞኖች ምንም አይነት እርዳታ የማይገባ ሲሆን፣ በህወሓት የታገተው ህዝቡ በመድኃኒት እጦት በበሽታና በረሃብ በየዕለቱ እየረገፈ እንደሚገኝ መረጃዎች ያመለክታሉ። መንግስት አስቸኳይ በወራሪው ኃይል ላይ እርምጃ በመውሰድ ህዝቡን ከእልቂት ሊታደግ ይገባል ተብሏል። ህወሓት በተቆጣጠራቸው አካባቢዎች መብራት፣ ውሃ እንዲሁም ምንም አይነት የንግድ እንቅስቃሴ እንደሌለ ይነገራል። አልፎ አልፎ የትግራይ ተወላጆች ብቻ እንዲነግዱ የተፈቀደላቸው ሲሆን አንድ ዳቦ ከ30 እስከ 50 ብር ድረስ ለነዋሪው እየሸጡ እንደሚገኙ ይነገራል። የትግራይ ተወላጆች በሸቀጦች ላይ ከፍተኛ ዋጋ ጭማሪ በማድረግ የሚሸጡ ሲሆን፣ በተለይ ደሃው ማህበረሰብ ወይም ሸምቶ የሚበላው ህዝብ ከፍተኛ ረሃብ ውስጥ እንደገባ መረጃዎች ያመለክታሉ። በከፍተኛ ረሃቡ ምክንያትም ዜጎች እየሞቱ እንደሚገኙ ከቦታው የሚወጡ መረጃዎች ጠቁመዋል። የህንጣሉ አጅራ ሚሊሻዎች በትግራይ ከአፋር ጋር አንዋጋም ሲሉ አመጹ። መከላከያ ሰራዊት በህወሓት ላይ ያሰበውን የመጨረሻ ዘመቻ ለማድረግ ዝግጅት መጨረሱ ተነግሯል። ከአዲስ ዓመት በዓል በፊት ህወሓት ከአፋር ተጠራርጎ እንዲወጣ ተደርጓል። ከአማራ ክልል በወሎ ግንባሮች የትግራይ ድንበር ድረስ ተገፍቶ እንዲወጣ ተደርጓል። ታዲያ የአፋር ልዩ ኃይል ለመቀሌ 36 ኪሎ ሜትር የሚርቅ ከተማ መያዙም መረጃውን እኛ ማድረሰናችሁ ነበር። ከወልቃይት በአርማጭሆ አድርጎ ወደ ተንቤን አካባቢ አቅንቶ አሁን ድንበሩ ላይ ባለ መንገድ በተጠንቀቅ ሰፍሮ የሚገኘው የመከላከያ ኃይል፣ የአማራ ልዩ ኃይልና ፋኖ ድንበሩን አልፎ ወደ ትግራይ ለመግባትና በተቀናጀ መልኩ ቀድሞ ከገባው የአፋር ኃይል ጋር የተጠና ምት የጁንታው ኃይል ላይ ለማሳረፍና ጉዞውን ወደ መቀሌ ለመቀጠል ትዕዛዝ እየተጠባበቁ እንደሚገኙም ከስፍራው ካሉ ዘጋቢዎቻችን ያደረሱን መረጃ አካፍለን ነበር። ታዲያ ይሄ ያስፈራው ህወሓት በትግራይ በቻለው ቦታ ሁሉ ምሽግ በመቆፈር መጠመዱ ተነግሯል። የአፋር ልዩ ኃይልና የመከላከያ ምስራቅ እዝ በትግራይ እየገቡ ሲሆን፣ እነሱን ለመከላከል ህወሓት ይሄ ነው የተባለ ሰው ማሰለፍም ሆነ መከላከያውን ማቆም አልተቻለውም ተብሏል። ህወሓት በህንጣሎ ዋጅራ ሚሊሻዎችን ከአፋር ልዩ ኃይል ጋር እንዲዋጉና እንዲመክቱ ቢሞክርም የህንጣሎ ዋጅራ ሚሊሻ ከአፋር ጋር ጠብ የለንም አንዋጋም ሲሉ በህወሓት ላይ ማመጻቸውን ለጉዳዩ ቅርብ የሆኑ መረጃውን አውጥተውታል። እጁ ያጠረው ህወሓት የሰው ኃይሉን ለማጠናከር በምልመላም ሆነ በእህል እርዳታ መያዣነት የሞከረው እንደሚፈልገው ሰው ሊያስገኝለት ባለመቻሉ ያገኘውን ሰው ሁሉ ወደ ማፈስ ተሸጋግሯል። ከሰሞኑ ውጦ ባስቀራቸው የተባበሩት መንግስታት የእርዳታ ድርጅት መኪኖች በመጠቀም በ160 መኪና ሕፃናትን ሁሉ ለጦርነት እያፈሰ መሆኑን በፈታ መረጃውን አድርሰን ነበር። አሁን ላይ በወጣ መረጃ መሰረት የመከላከያ ቀጣይ ዘመቻን በመፍራት
ምሽግ በየቦታው በመቆፈር ሳይገታ ህውሃትና ኃይሉ የርዳታ ለበመዝረፍና በማከማቸት ወደ ቆላ ተምቤን በረሃ ያሸሸ እንደሚገኝም ተነግሯል። ህውሃትና ጁንታው አመራሮቹ ግን አሁንም ድረስ ድሉ በእጃቸው ነው ሲሉ ለክልሉ ህዝብ በትግራይ ሚዲያ ሃውስ ጭምር እየቀረቡ ከሰሞኑ መስበኩን ተያይዘውታል። ለከርሞ ለመግለጫና ፉከራ ምላሱ የማይበርደው ጌታቸው ረዳም ግን ከሰሞኑ ድምጹ ጠፍቷል። በህውሃት ውስጥ እንዋጋ በሚል መሰንጠቅ መኖሩም በስፋት እየተዘገበ ይገኛል። ህውሃት የመከላከያ ቀጣይ ዘመቻ ካሁኑ ቢያስፈራው በውጭ ጀሌዎቹ አማካይነት ሌላ ትርክት ጀምሮም ዛሬ ታይቷል። የህውሃት ወዳጅ ከመሆኑ የተነሳ ስለ ህውሃት ሳይናገር የማያድረው ሀርማን ጄ ኮሄን በትዊተሩ የኢትዮጵያ መከላከያ ኃይል ከትግራይ ወንድሞቻቸው ጋር በመዋጋት ህይወታቸውን ላለመሰዋት እያንገራገሩ ነው ሲል ሲደሰኩር ታይቷል። ይህም በህውሃት ቤት ቀጣዩን የመከላከያ ምት ምን ያህል እንደተፈራ ያመላክት ሆኗል። ወደ ተከታይ መረጃችን አለፍን። ጅቡቲ ኢትዮጵያ አትፈርስም አለች። የጅቡቲ የውጭ ጉዳይ ሚኒስቴር የሆኑት ሞሙድ አሊ ዩሱፍ ከሰሞኑ ከአንድ ሚዲያ ጋር ባደረጉት ቃለ መጠይቅ ነው ይህንን ያሉት። ኢትዮጵያ መቼም ከቶም አትበታተንም፣ ከጅቡቲ ጋር ያላት ግንኙነትም መቼም አይሰበርም አይቆረፍድም ሲሉ ተናግረዋል። የጅቡቲ የውጭ ጉዳይ ሚኒስትር ሞሙድ አሊ ዩሱፍ ጅቡቲ ከኢትዮጵያ ጋር ስላላት ግንኙነት በተለይም ኢትዮጵያ በትግራይ ግጭት የተነሳ ሀገራዊና ቀጠናዊ መረጋጋቱ ምን አደጋ አለበት በሚል ለቀረበላቸው ጥያቄ ነው። ኢትዮጵያ እንደ ሀገር ልትበታተን አትችልም፣ ቀጠናውን መረጋጋቱን ጠብቆ ይቀጥላል፣ ምንም የተለየ ነገር የለም ሲሉ አሁንም በቀጣይም ኢትዮጵያና ጅቡቲ ቀጠናውን በመወከል የአፍሪካ ቀንድን በተረጋጋ ሁኔታ ወክለው ይቀጥላሉ ሲሉ መተማመኛ ሰጥተዋል። የውጭ ጉዳይ ሚኒስትሩ ሞሙድ አሊ ዩሱፍ የ56 ዓመት ዲፕሎማት ሲሆኑ በውጭ ጉዳይ ዙሪያ በርከት ያለ ልምድ ያካበቱ የጅቡቲ አንጋፋ ዲፕሎማት ናቸው። በ2021 ፕሬዝዳንት ኢስማኤል ኦማርን በምርጫው ተክተው ፕሬዝዳንት ይሆናሉ ተብሎ ቢጠበቅም ፕሬዝዳንቱ ድጋሚ ለቀጣይ አምስተኛ ዙር በመመረጣቸው ሞሙድ አሊ ዩሱፍ በድጋሚ የያዘውን የዲፕሎማሲ ወንበር እንዲይዝ የተሾሙ ናቸው። የአካባቢውን ጂኦፖለቲካ ፈትፍቶ የበላ ዲፕሎማሲን ከውስጥ ወደ ውጭ ገልብጦ ጠንቅቆ የሚያውቅ ሲሉ ብዙዎች ያሞካሹታል። ታዲያ ሚኒስቴሩ ኢትዮጵያ የትግራይን ፈተና በራሷ መፍታት እንደምትችል አቅሙም ተነሳሽነቱም እንዳላት መቼም እንደማትፈርስ በቃለ መጠይቃቸው ደግመው ቃላቸውን ሰጥተዋል። ህውሃት መሶቦ ተራራ የግንኙነት መሳሪያ እየተከለ ነው። መቀሌን ለማጥቃት ከታሰበ እጅግ ቁልፍ ቦታ እንደሆነ የሚነገርለት የመሶቦ ተራራ ከዚህ በፊት መንግስት የኮሚኒኬሽንና የግንኙነት መሳሪያዎችን የሚተክልበት ቁልፍ ወታደራዊ ከፍታ ያለው ተራራ ነው። አሁን ላይ ታዲያ ህውሃት ከአማራና አፋር ክልል የሰረቃቸውን የግንኙነት መሳሪያዎች አጓጉዞ ሲያበቃ ከመሶቦ ተራራ አናት ላይ ለታጣቂ የመገናኛ መንገድ ለማሳለጥ ሲል የግንኙነት መሳሪያ እየተከለ እንደሚገኝ መረጃ ወጥቷል። እየተከለ ያለው ይሄ መሳሪያ የኢትዮጵያን አየር ኃይል በስፍራ የሚያደርገውን እንቅስቃሴ የሚያውቅ አይነት እንደሆን ከህውሃት የከዱ ድምጾች አስታውቀዋል። ህውሃት በቀጣይ የአየር ኃይል ጥቃት እንዳሽመደመደው ቀድሞ ለማወቅና ራሱን ለመከላከል እዚህ የግንኙነት መሳሪያ ላይ ተስፋ ጥሏልም ይላል መረጃው። የኢትዮጵያ አየር ኃይል ከሰሞኑ በህውሃት ታጣቂ ላይ ከፍተኛ የሄሊኮፕተር ጥቃቶችን እየሰነዘረ ጉድ እየሰራ ይገኛል። ታዲያ መሳሪያው ለዚህ ማስተጓጓያ ወይም ማወኪያ ይሆናል ተብሏል። ከሰሞኑ አየር ኃይሉ ካደረጋቸው ድብደባዎች መካከል የአምባሰል ተራራ ላይ የሰፈረው የጁንታው ኃይልን ማውደሙ ይታወሳል። ከሁለት ቀናት በፊት ኩልበር በሚባል ቦታ ከጭነት መኪና ያልተራገፈና ገና ቦታው የደረሰ የህውሃት ታጣቂ ላይ ጥቃት ሰንዝሮ ሙሉ በሙሉ መደምሰሱም ጨምሮ ተነግሯል። እንዲሁም በቆቦ ህውሃት ባዘጋጃቸው 8 በሚሆኑ ካምፖች ላይ ድብደባ አድርጓል። በካምፖች ውስጥ በዛ ያለው ቁጥር ህውሃት አስቀምጦ ነበር። እናም ድንገተኛ ድብደባው ብዙዎቹን ሳያረግፍ እንዳልቀረ ተነግሯል። አሁን ላይ ጦርነቱ ጋብ ብሎ ሆኖም የኢትዮጵያ አየር ኃይል በአሳቻ ሰዓትና ባልጠረጠረ የህውሃት መስፈሪያ ላይ ምኑ አማራ ክልል ባልገባው ያስባለ ድቆሳ እየደረሰበት ይገኛል። እናም እንዲህ ያስመረረው የአየር ኃይል ድብደባ ለማወክ እየተከለ የሚገኘው መገናኛ መሳሪያ ሊመታ ይገባል ሲሉ የዜና ምንጮች ጥቆማ አድርሰዋል። የግንኙነት መሳሪያ የተባለው ግን ምን እንደሆነና ምን እንደሚሰራ መረጃው ግልጽ አላደረገም። ወደ ተከታይ መረጃችን አለፍን። በአሜሪካ ኮንግረስ የኒው ጀርሲ ግዛት ተወካይ የሆኑት ኮንግረስማን ክሪስ ስሚዝ አሜሪካ በኢትዮጵያ ላይ እየተከተለችው ያለውን የተሳሳተ የውጭ ጉዳይ ፖሊሲ ፊት ለፊት አወገዙ። ኮንግረስማን ክሪስ ስሚዝ የአሜሪካ የውጭ ጉዳይ መስሪያ ቤት መርጦ አልቃሽና መርጦ ወቃሽ መሆኑን ኮንነዋል። በሰሜን ኢትዮጵያ ትግራይ ውስጥ ተፈጽሟል የተባሉት የሰብአዊ መብት ጥሰቶች በማን ነው የተፈጸሙት የሚለውን የአሜሪካ የውጭ ጉዳይ መስሪያ ቤት ህውሃት ወይም ትህነግን ግን አይጠቅስም በማለት መስሪያ ቤቱ መርጦ ወቃሽ መሆኑን ደጋግመው ተችተዋል።
ክሪስ አክሎም ህውሃት በአማራ ህዝብ ላይ የፈጸመውን ግፍና በደል በተለይም በማይካድራ የፈጸመውን ጭፍጨፋ አንስተዋል። ሊወገዝ ይገባም ሲሉም አስተውቀዋል። የኮንግረሱ አባል አክሎም ኢትዮጵያ በአፍሪካ ውስጥ እንዳስፈላጊ አሜሪካ ጋር መታየት አለባት ሲሉም አሳስበዋል። በሌላ በኩል ኢትዮጵያ በተባበሩት መንግስታት ድርጅት ሰራተኞች ላይ ጥብቅ እርምጃ ወስዳለች። የኢትዮጵያ መንግስት አራት የተባበሩት መንግስታት ሰራተኞች በ72 ሰዓታት ውስጥ ከሀገር እንዲወጡ ትዕዛዝ አስተላለፈ። የውጭ ጉዳይ ሚኒስቴር እንዳስታወቀው የኢትዮጵያን ድንበር ለቀው እንዲወጡ የታዘዙት የመንግስታቱ ድርጅት ባልደረቦች በሀገር ውስጥ ጉዳይ ጣልቃ በመግባት ህገወጥ ስራ ሲሰሩ የተገኙ መሆናቸውም ነው የተገለጸው። የኢትዮጵያን ድንበር ለቀው እንዲወጡ የታዘዙት የውጭ ሀገር ዜጎች የዩኒሴፍ የኢትዮጵያ ተወካይ ሚስ አዴል ኮርድ፣ የተራዶ ምክትል አስተባባሪ ግራንት ሊያቲ፣ የተራዶ ምክትል አስተባባሪ ተወካይ ሚስ ጋዳ ኤልታሂር ሙዳዊና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ምክትል አስተባባሪ ሰይድ መሐመድ ሐርሲ ናቸው። ይህን ጉዳይ አስመልክቶ የፌዴራል የውጭ ጉዳይ ሚኒስቴር ሚኒስትር ዴታ አምባሳደር ሬድዋን ሁሴን ሐምሌ 8 ቀን 2013 ዓ.ም በወቅታዊ ጉዳይ ላይ በሰጡት ማብራሪያ እንዲህ ብለው ነበር። አንዳንድ ድርጅቶች ሀገር ውስጥ ሆነው እርዳታ እንዲያስተባብሩ ከመደቧቸው ግለሰቦች ውጪ በርቀት ሆነው ከእርዳታ ይልቅ ፕሮፓጋንዳ የሚያስተባብሩ ኢትዮጵያን የማዋከብና የማጠልሸት ስራ የሚሰሩ አሉ። ይህንን አስጠንቅቀናል። የማይታረሙ ከሆነ የራሳችንን እርምጃ እንወስዳለን። ያለንን ግንኙነት መለስ ብለን ለማየት እንገደዳለን። አንዳንዶችንም ከሀገር ለማስወጣት እንገደዳለን በማለት አስጠንቅቀው ነበር። ይህንን የመንግስት ማስጠንቀቂያ ወደ ጎን በማለት ግለሰቦቹ በኢትዮጵያ የውስጥ ጉዳይ ላይ ገብተው በመገኘታቸው ዛሬ በ72 ሰዓታት ውስጥ የኢትዮጵያን ግዛት ለቀው እንዲወጡ ተወስኗል። የሱዳን ዋና ከተማ ካርቱም በሰልፈኞች ስትናጥ መዋሏ ተሰምቷል። ተቃውሞ እስከ ብሔራዊ ቤተ መንግስት ድረስ እየተጠጋ በመቅረቡ የቤተ መንግስት ጋርዶች ወደ ሰልፈኞቹ አስለቃሽ ጭስ በመተኮስ ላይ ነበሩ። ኢስቃጠኒዛም ወይም መንግስት ስልጣን እንዲለቅ የሚጠይቁት ሰልፈኞቹ ሰልፉ የተጠራው በ2018 ለህዝብ ትግል ፊት ለፊት ለፖሊስ ደረቱን ሰጥቶ የለውጥ አብዮት እያለ ድምፁን እያሰማ በዛው ቅጽበት በፖሊስ ደረቱን ተመትቶ በሞተው በአብዱ ሰላም ስም ነው። አብዱ ሰላም ካሻ አባትና እናቱን በሞት ያጣ፣ ከአያቱ ጋር በቲያሚነት ያደገ፣ በሱዳን ጎዳናዎች ላይ የበቆሎ እሸት እየጠበሰ በመሸጥ የሁለተኛ ዓመት የዩኒቨርሲቲ ተማሪ ነበር። ማንም የማይነካውን የበሽርን አስፈሪ ጦር ደጃፋቸው ላይ ሄዶ የለውጥ አብዮት እያለ በጉልበቱ ተንበርክኮ ሲጮህ ወዲያውኑ ከወታደሮቹ በተተኮሰበት ጥይት ልቡን ተመትቶ እዛው ተንበረከከበት ላይ ተደፍቶ ላይመለስ ይችን ዓለም ተሰናበታት። በአብዱ ሰላም የተቀሰቀሰው አብዮት በሽርን ከስልጣን አስወግዶ ሐምዶቅን ለስልጣን ቢያበቃም አሁንም ለውጡ በውጭ ኃይሎችና በወታደሮቹ በመቀልበሱ ምክንያት በሞቶ አብዱራህማን ስም ተቃውሞ ተጠርቶ የሱዳንን ባለስልጣናት እያስጨነቃቸው ይገኛል ሲል መረጃውን ያደረሰን ሱሌማን አብደላ ነው።